بشوفته من عليش يقرم الإنجليش عند بما تايو كونكوا ولد بالسم ماشي نغير صوتي انا نغير አሁን በዚህ በጉባኤው ውስጥ እንደዚህ በማይክ ላወራ የማልችለው ጉዳይ ግን ባንቺ ወንድም እንደነው ማየው አላስፈላጊ ህይወት በደብር ሲጊዜ ነው አንቺ ልጅ ወለሽ የት እንደሆነ ቦታም አጣቀን ሰዓቱም አጣቀን ጊዜ ሁሉ አንቺ አጣቀም አይደለም አሁን እንደነው የሚሆነው ያጅ እስቲ መናጽር አውጪ ልክ መናጽር እንደምታውጪ ነው የማየው ጉዳይ ልንገርሽ ايه وانا صونك بركدي يا سيتوج صغور زبله بوها عينك ما ادلم اه يكفاشا بوها بعدك مانشي له وهون بعدك بصغور شي لا لا يكفاش شي كون بس بيستي كذا تاتبي سي مش ايتبي سي صغور شي ياو ايتبي بولو تيجيش بولو تيجيش በጣም የገረመኝ እንግዲህ አንቺ ዝምሽ አው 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 እያልሽ የሆነ ጦንቃይ በዚህኛው እጅ ይሄን ነክቶሻል አንቺ ትዝ ይልሻል አው እዚ ቢሾፍቱ አው አመን አው አመን ያልሽ እንዲህ አልነካሽም አው ነክቶ ከዛ በኋላ በሳምንቱ ይሄ ጸጉር ሙሉ በሙሉ አልጠፋ አልቆሰለም አው አልቆሰለም ድጋሜ መጥቷል እንጂ መንፈሱን ዛሬ ጌታ መጥቷል ክብር ለጌታ ነው ማሚት ይሄው በጌታ ፊት እቺ ሴት ነገሮ ሁሉ የተያዘው ከዚህ ወደ ላይ ነው መነሻው ይሄ ነው ዋቀ ተብሎ የሚጣ ጠንቋይ አሳይን ጌታ ሁለት ቃንጭ በእጅ ይዘሻል ዘና ዘና አንቻለሽ አዎ እ ዘና ዘና እንቁላል ይዘሻል አዎ ብሎቱ ማለት ነው አሁን በአመን አመን አመን ትያለሽ እንጂ አንቺ አልሰማሽም ምንም ነገር አልሰማሽም አንቺ አልተረደሽም እንደሱ ይናገር አንቺ አልሰማሽም ቦሮኛ ሚያሮ እና አሜን አሜን በይ ትለኛለች ሴትዮዋ አ ይዛኝ ሄደች አ እሺ ብዬ አሜን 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 ለሀ ከዛ ቀን ጀምሮ እስከ ዛሬ ድረስ ነገሮች ተበላሽቷል አሁን በዚህ ጉባኤ ውስጥ እደብ እዳ ስለ ማለት ነው ይሄው በጌታ ጌታ ያሳየኝ አለኝ ከዛሬ ጀምሮ መንፈሱ ተመቷል አሜን ማስተዋልሽ ተመለሰ አሜን ታሪክሽ ተቀየረ አሜን ልጅሽ ወደጅሽ ትገባለች ለጸልላችሁ አው የተሰወረው ነገር ሁሉ ይፈታል አሜን ቋጠሮ ሁሉ ይፈታል አሜን አሁን እንደና ምትኘኝ ጤናሽ ሙሉ ይመለሳል አሜን ገና አቅምሽ ይመለሳል አሜን ጌታ ካንቺ ጋር ይሆናል አሜን ከዚህ በኋላ ማሰብ ትችያለሽ መስራት ትችያለሽ ማግባት ትችያለሽ ሞኖት ትችያለሽ መሄድ ትችያለሽ ለሰው ትወኛለሽ ለጌታ ትወኛለሽ አንቺ ጠቃሚ ሴት ነሽ ቻው ለጌታ ንሱ ያጨብጭባል ሃሌሉያ ሲቀኝ ከፈርገና ከዚህ በኋላ ከራሴ አልፎ ለሰው ይሆናል በሰ ከዚህ በኋላ ከራሴ አልፎ ለሰው ሆናል ደግሞስ ከራሴ አልፎ ለሰው ሆናለሁ ናይ ወርዚ እንዴት ነሽ አንቺ ጋር ሳይሽ ልጅ ነሽ ስለአንቺ ጌታ ይባረክ አሜን ይሰማለሁ ባለቤትሽ አሁን ባለቤቴ ቦንጋ ነው ያለው እህ ቦንጋ ነው ያለው አንቺ ኑሮሽ ቦንጋ ነው እዚህ አሁን መጥቻለሁ ከሱ ጋር ኖርም ተለያይተናል በፍርድ ቤትና አ ፍቺ ባለፈ ተጠረሰ ንብረት እየተከፋፈለ አ አሁን የመሬት ብቻ ነበር የቀረው እሱን ለመከፋፈል ቀጠሮ አለ ይላል
እና ትዳርሽ ድጋሚ አይሻልም እንዴ ነው ጨረሳችሁ ሁሉም ነገር ተፋተን ጨርሰናል በቃ ንብረትም ቢሆን ተከፋፍነናል መሬት ነበር የቀረው ትዳር ላይ ያው ሰው ምን ያስላል ግን ለዚህ ለትዳር መነሻ የሆነ ሰዎችን ያያለሁ ለዚህ ትዳር አንድ ጋይ መታቀጥሽሉ በቃ በትዳራችን መካከል ምንም የሚያግባባን ነገር ስለሌለ ለልጆቼ ነው ብዙ ማለቅሰው ለልጄ ነበር በጣም ጨነቀው ልጅ ሁለት ሰዎችን አያለሁ አንደኛ አንቺ መታቀ አንደኛ አንቺ ማታቀ የመጀመሪያ አንዷለም ልጅ ነው ባለቤቴ ነው ባለቤትሽ ነው አንዷለም አሁን ከሱ ነው የተለየሽ ከሱ ነው የተለየው እኔ ከሱ መቶ ልጅ ቆሞ ከማየው ባንቺ ጎን Yes, yeah, I'll get my little touch because Ala rakmbiye ala marrehe Demo bawne tamas gana la komi Zamerle hallo le twat mata Kenyle hallo ye hiwate geta Ala rakm ايه بالبيتج لانشي بركات يونال امين انا ياغر شماغلي ادل ما استارا غيدلهم كنا اندالهم كانشي ايلني امين بوالا امكو سياك ووتش دولش انت نو ما غبا بيو تيغامي امين بكا تلانت مودد منفس مودد منفسو انت متوال امين اجي ناغيو لغيتا ما نو دس يالو ميا تبرك انا التاتشو سلام Salamema Saema Jesus no lane menem neke yemaiteka no yesalame sayo khagone peskope sayo qana qana lallo sayo merkun dagenyese sayo mafitu zallallo sayo khagone peskope sayo qana qana lallo sayo merkun dagenyese sayo mafitu zallallo salamema destaema yesus no lane menem neke yemaiteka ያስላለም ሳዩ ካጎነ በስኩበት ሳዩ ቀና ቀና ላሎ ሳዩ ምልኩ እንዳገኘሰ ሳዩ በፊቱ ዘላለ ሳዩ ሃሌሉያ እሷ ምንሽ ናት ይሄናት ይሄናለቻው ጅማ ፈጠር ነው ሊሙ ገነት የሚባልና ቴጋናት ከናት ጋር እኔ ጥሩ ጉዳይ ፈጀነው ከማየው እንት ልጅሽ ናት አዎ አሁን ገና ዛሬ መተሽ ነው ዛሬ መጣሽ ነው ዛሬ ነው የመጣሁት ከጅማ ሳይሆን መኖረው እዚህ አዲስ አበባ ነው ወደ አሽዋ ሜዳ ወደ ቡራዩ ነው መኖረው ዘርግ ደዚህ ነው እዚህ ቆየሽ እንጂ ከመጣሽ ምን አይ ግዜ ቆየሽ አዲስ አበባ ሁለት አመት የቆየሽ ነው ባልሽ እንደነ መኖረው አሁን የልጅ አባት ሌላ ነበር አሁን ሌላ አግብቼ ነው ያለው አሁን ሌላ አገባሽ አዎ እሱ ሌላ ቦታ ነው ያለው አዎ ያኛው ይምነው መከላከያ ነበር ሲያሰቃየኝ አንድ አመት ከ8 ወር ልጅ ያለች ነውችኝ አይቷን እዤ ተጣሪች ይወጣው እሄ አድሱን በጣም ታቀያለሽ አድሱን ባልትሽ ምታቀየው ሰው ነው ስለ ህይወቱ አንቺ አታቀኝ በደንብ እኔ ስለ ህይወቱ ነው ማያው በርግጥ አንቺንም አሁን ነው ማይሽ ያገበሽ ባልሽም አሁን ነው ማያው ግን ስለ ህይወቱ በደንብ ተቃብ ይሳለው አንቺ ማታቀይ ፓርቶች ብቻ ማቀር ደበላ ምንሽ ነው ባለቤቴ ነው አሁን አድሱ ነው ናይ ወደዚህ ለጌታ ማንንም ያጨበጨበሽ ደስ ያለ እልልታችሁ ሰማ ከዚህ በላይ ለጌታ ውበት ግርማ ሆና እቼ ልቤ ተሸነፋ ልቤ ተሸነፋል እኔ ኢየሱስን አይቼ ልቤ ረፍሏል ልቤ መረፍሏል አይታየኝም ሌላ ሌላ አይታየኝ አይታየኝም ሌላ ሌላ አይታየኝም አይታየኝ ለዘለላችሁ እስቀኝ እንዲያርግልኝ እኔ ዛሬ መጸለይ ፈልጋለሁ
كزاري جمرو سووچ اندزي اندياچو ايه سو مالت اندي نوبلاچو سووچ ليتاچو يمتايبت ايتا يساتاچو امين ليبا ليبا متليبت امين چوان چوان متليبت امين كفون كفون متليبت امين يا عين يساتاچو امين يا عين يساتاچو امين يا عين يساتاچو امين بيسو يلاچو امين ميركو دمو تملسه تملسه ملكام گدا يهونال يهونال بگيتا بيسو هونوال امين سمي انديت نيش اغزابري يوردشال امين بتامي گرمني گريش اغزابري يوردشال امين اون اگتشا ينورشنا اه انديت ارگلا اورا بيگن بيدم لنگريش ايه بالبيتش انچي يان فتش ايه گنا ساتا گيمو گنا ايه بالبيتش ايه نيو انچي اگبچو گنا ساي ولت اني اباتن چمري جي ايو اباتو بكلي ايدلن واو ايهو بگيتا فيت بلونيال انچي لني ني تفترشو اني ان انچي سان نگناني نو بلونيال زاريم دمو موجو هونو نو يلاكاي يگرمي لينگريش اهم بزاري گن بزي بوتا باي صلي طرو گدا ايونا كزي قال بولا گي اندي هونال طرو گدا يفترا امين من اباتو شالنيال اسو لانچي اند چانس يتو اشبل አንድ ጊዜ ለሱ ብጸልይ በህይወቱ ደስ ይለኛል። አዎ በህይወቱ አንዴ ብጸልይ። አሜን። ብቻ ደሞ ቀጥሎ ትዳርሽን አሁን ፈውሻለሁ። አሜን። ጭንጋፋ አይሆንም። አሜን። ኑሮ ትጀምራለሽ። አሜን። ይሄው ይሳካልሽ። አሜን። ባለ ባይሆን ኑሮ ብዙ እናገር ነበር ስለሱ። ግን ባለ ቤትሽ ነው አይደለ? እነት ነው ይቀማል። ቆይታ ጌታ ካንቺ ጋር ነው። አሜን። ያጅስ ስለዚህ ይሄ ቤትሽ አለ አይደለ? ማን ነው ከዚህ ጉባኤ መካከል ምንም ጉዳይ ይቅርብኝ ብቻ መንፈሳዊ አይኔ ይከፈት ምሶ ካለች ያሰኝ እኔ እጸልያለሁ በጌታ ልጸልይላችሁ አዎ በጌታ በኢየሱስ ስም አሁን ያለበት ህይወት የሚያስነቀ አሜን የሚያስነቀ አሜን የሚያስነቀ አይን ይከፈተ አሜን ጆሮ ይከፈተ አሜን ጸጋ ይሰጠ አሜን ነገር ያማረ ይሁን ኃይል ይታደሰ አሜን ከዚህ ያግኛችሁ አሜን ይሄ ሆኖላችኋል አሜን አሜን ለጌታ ደስ ያለው እልልታ ጭብጨባ ለጌታ የሚገባው